ተመልካቾቻችን ነገ በሚፈጸመው የኢንጂነር ስመኘው ስርዓተ ቀብር ዙሪያ በከተማ ስልክ መስመራችን ላይ የፌደራል ፖሊስ ኮሚሽን ጀነራል ዘይኑ ጀማል ይገኛሉ። እርሳቸው መረጃ የሚሰጡ እንደሚሆነው ኮሚሽነር ጀነራል እንደምን አመሹ? እስኪ ነገ ስርዓተ ቀብሩ ለማከናወን የተደረገው ዝግጅት ምን ይመስላል? እንደምን አመሻችሁ? በጣም አመሰግናለሁ። ያው ባለፉት ሁለት ቀናት እንግዲህ የኢትዮጵያ ህዝቦች ውድና ጀግና ልጃቸው ባለውለታቸው አጥተው በከፍተኛ ሀዘን መሬት ሀዘን ውስጥ እንደቆዩ ይታወቃል። በነገው ዕለት ያው መንግስት ባቋቋመው ኮሚቴ የቀብር ስነ ስርዓት ኮሚቴ አማካይነት የተዘጋጀው የቀብር ስነ ስርዓት እንግዲህ የሚሸኝ በክብር በታላቅ ክብር የሚሸኝ ይሆናል። መንግስት በዚህ ያሸኘኝ ስነ ስርዓት ላይ የአዲስ አበባ ብዛት ያላቸው የአዲስ አበባ ነዋሪዎችና ሌሎችም የህብረተሰብ ክፍሎች በብዛት ይሳተፋሉ ተብሎ ስለሚገመት የቀብር ስነ ስርዓቱ በሁለት ተከፍሎ የሚካሄድ ይሆናል። የመጀመሪያው ያው በመስቀል አደባባይ በጣም ብዛት ያላቸው የህብረተሰብ ክፍሎች በአካተተ መልኩ የአሸኘኝ ስነ ስርዓት ይደረጋል። ከዛም በኋላ ከመስቀል አደባባይ እስከ ስላሴ ካቴድራል ድረስ በክብር ዘብ በማርሽ ባንድ እና ክብር ዘንድ በታጀበ መልኩ እንግዲህ ወደ ተዘጋጀለት ማረፊያ የሚሄድ ይሆናል። እነዚህ ስነ ስርዓቶች ሁለት ኢምፖርታንት አስፈላጊ ስነ ስርዓቶችን ለማከናወን የሚያስችል ዝግጅት በኮሚቴውም በኩል በፖሊሲም በኩል በተገቢው ተከናውኗል። እንግዲህ ህብረተሰቡ በተለይ መስቀል አደባባይ በሚደረገው የአሸኛኝ ስርዓት ላይ ብዛት ያለው ህብረተሰብ ስለሚሳተፍ ፖሊስ ያው አስፈላጊውን የጸጥታ ጥበቃ ማድረግ ይጠበቅበታል። ለዚህም የሚያስችለው በቂ ዝግጅት ያደረገ ቢሆንም ሁልጊዜ ህብረተሰቡ በነቃ ሁኔታ በተለይ ወጣቱ በነቃ ሁኔታ የጸጥታ አጠባበቁን በተመለከተ እንዲሳተፍ ፖሊስ ሁልጊዜ ጥሪውን ያቀርባል። አሁንም በተመሳሳይ ይህንኑ ጥሪውን ደግሞ ነው ለህዝቡም ለፖሊስም የሚያቀርበው። ኮሚሽነር፣ እስኪ በአጠቃላይ ዝግጅቱ እሱን ከመሰለ በምርመራ ውስጥ በምን ሂደት ላይ ይገኛል የሚለውን ይግለጹልን። መጀመሪያ ያው እንትኑን ልንገርህና ከዛ በኋላ የጸጥታ አጠባበቁን በተመለከተ ህብረተሰቡ ምን ማድረግ እንዳለበት በአጠቃላይ ምክንያቱም ይሄ በጣም ትልቁ ጀግናችን ነው። በሰላም ወደ ተዘጋጀለት ማረፊያ ቦታ በሰላም መሄድ አለበት። ህብረተሰቡ ይሄንን ጀግናው ለዚህ ጀግናው ክብር ለመግለጽ በሰላማዊ በሆነ መንገድ የቀብር ስነስርዓቱ እንዲፈጸም የበኩሉን አስተዋጽኦ ማድረግ አለበት። አንድ ይሄ ነው። ሁለተኛ ከመስቀል አደባባይ እስከ ካቴድራል ቤተክርስቲያን ድረስ ያለው መንገድ ስለሚዘጋ በዚህ የቀብር ስነስርዓቱ ወቅት ህብረተሰቡ ሌሎች አማራጭ መንገዶች እንዲጠቀም መልእክቴን ለማስተላለፍ ነው። ምርመራውን በተመለከተ ፖሊስ በተለያዩ ቡድኖች የተደራጁ የምርመራ ቡድኖችን በማደራጀት በከፍተኛ ሁኔታ ርብርብ እያደረገ ነው። በአጭር ጊዜ ውስጥ ለምን እንዴት እንደሞተ ለምን እንደሞተ የሚገልጹ መረጃዎችን ለህብረተሰቡ ይገልጻል። በጣም በአሁን ሰዓትም እስካሁን ድረስ ከሞተበት ቀን ጀምሮ በተሰሩ ስራዎች በጣም እንዴት እንደሞተ በተለይ እንዴት እንደሞተ የሚያሳዩ በጣም ብዙ አመላካች መረጃዎችና ማስረጃዎች ያገኘንበትና በአጭር ጊዜ ውስጥ እነዚህን ያገኘናቸው መረጃዎችና ማስረጃዎች አጠቃለን ቼክ አድርገን ለህብረተሰቡ በጣም ባጠረ ጊዜ የምንገልጽ መሆኑን ለመግለጽ እወዳለሁ። አመሰግናለሁ። በጣም አመሰግናለሁ ኮሚሽነር ዘይኑ ጀማል ላደረሱን መረጃ።